سرق بيتسب لجون كلو درو وغمارك يميي بيت لوداج زمد دستاون يميي كافل بسرعاتنو بهاگراتشن برکاتا يهي سرق سنسرعاتوش يد رور ناستاكو بوانا نتي كناوونالو ياسونا ليديام لمت عمرنا جوجو لمك اللست رورن مرجعاتشو يادر رغوت اندوش ناتشو كتاقنا نين كويتنال سو بلان مادك جمرن سرقاتشنن عمت ونونال ياو تراهند نو سرقاتشن كن كذا بفيت يوم يستوديونا يمسك فوتوشن ያ ደረገና ምን እንገኘው በዚህ ሰዓት ቀኑን ያው ያስተሪዮ ማርያምን አስተካከን ጥሩ ማስታወሻ እንዲኖረን ጥሩ ሚሞሪ እንዲኖረን ሁሉ ጊዜ እናከብረው ነገር እንዲሆን ማይረሳ ቀን ለመፍጠር ነው ያንን ቀን የመረጥነው ጥር ላይ ግንቦት የካቲት ላይ እና መስከረም አካባቢ በብዛት ሰርግ የሚበዛባቸው ቀናቶች ናቸው ምንድነው ከዛም ውጪ ያሉባቸው ቀናቶች ሰርግ ይሰራል ግን ይሄን ያህል ብዙ በየቀኑ ምን ሰራባቸው ጊዜዎች ውስጥ አይደሉ ጋብቻ የሰው ልጆች ሁሉ የህይወት አካል በመሆኑ ሰዎች የተጋቡበት ጊዜ አይረሴ እንዲሆን ይፈልጋሉ። ለዚህም ጋብቻን የሚያደምቀውን የሰርግ ስነ ስርዓት አቅም በፈቀደ ይደግሳሉ። ጋብቻ አይረሴ እንዲሆን ከሚያደርጉ ሁነቶች መካከል ደግሞ ፎቶ የመነሳት ስነ ስርዓት አንዱ ነው። አሁን አሁን ከሰርግ ስነ ስርዓት ባልተናነሰ ፎቶ መነሳት በበርካታ ጥንዶች የሚመረጥና ከፍተኛ ትኩረት የሚሰጠው ሆኗል። ከሰርግ የበለጠ ፎቶዬ ላይ ነው ትኩረት ማድረግ የምፈልገው ለምን ለልጅ ልጆቼ ማስተላልፈው ነው እንዳልሹ ለልጅ ልጆቼ ማስተላልፈው ሁሉ ጊዜም ከባለቤቴም ጋር ከቤተሰቦቼም ጋር እያየው ፈን ማደርግበት እንትን ነው ሚሞሪ ነውና ያለው ፎቶ ያው ቀሪ ነገር ነው አሪፍ ነገር ነው ብዙ ከስተመሮቻችን ለፎቶ ልዩ ቦታ አላቸው ምክንያቱም አቅም እንኳን ባይኖር ቢያንስ ሞር ስቱዲዮና መስካቸው ላይ ፎከስ አድርገው እሱን ካልኩሌት አድርገው የበለጠ ስቱዲዮና መስካቸው ላይ ያደላሉ ከዛ ውጪ ደግሞ ሰርግ ላይ ባላቸው አቅም መሰረት ሰርጉንም ደግሰው መልሱንም ጠርተው ቅልቅልም አድርገው ሰፋ አድርገው ፕሮግራም ያከናውናሉ ማለት ነው በተለያየ ሀገር ሂደን እንሰራለን ግሪክ ሳንቶሪኒ ሂደናል ጣሊያን ፍራንስ ጀርመን የተለያየበት ሀገር ሂደን ላንድስኬፖ ቻንስተን ዱባይ ሲሸልስ ማልዲቭስ ያለንበት ቦታ ይለ የተለያየ አይነት ፓኬጆች አሉ ከስተመሩ እንደፈለገው እንደመርጫው እንደቴስቱ ነው እናስተናግደው ከትልልቅ ብር ጀምሮ አነስስ ካለ ሰው እንዳቀሙ እንደመጠኑ እናስተናግድበት ፓኬጆች ናቸው ያሉ አንደኛው ፓኬጅ ትልቁ ፓኬጃችን የስቱዲዮን የመስክ ብቻ 40 ሺህ ብር አለ ከዛ ደግሞ ቀነስ የሚል 30 ሺህ ብር አለ ያው ልዩነቱ ምንድነው አንድ አልበም ሲሆንና ሁለት አልበም ሲሆን የስቱዲዮ ለብቻ የመስክ ለብቻ ሰው በፈለገበት መብረጥ ይችላል ከዛም በላይም ደግሞ አለ ፓኬጁ ጨመር ባለ ቁጥር ገንዘቡ ጨመር ይላል ማለት ነው ዋጋው እንዳቅሙ ሰው ሁሉ እንደሚፈልገው መቼም ውጭ ሀገር ሂዶ የሚነሳ ትራንስፖርቴሽኑ ራሱ ውድ ነው አገራችን ውስጥ ደግሞ ግን በአቅማቸው ሁሉንም ከ25000 ጀምሮ እስከዛ እስከሚፈልጉ ድረስ እንሰራለን። እጅግ በጣም ለክዠሪ ስራ ሆኗል ማለት በፊት ከነበሩት አሁን ያሉት በጣም ቆንጆ ቆንጆ ስራዎች ይሰራሉ። በፊት አልበም የሚሰጠው በኖርማል አልበም ሳይዝ ነበር አልበም ውስጥ ተከቶ ነበር የሚሰራው አሁን ግን ላምኔት አልበሞችን ኤምዲኤፎችን ኳሊቲ ሆኑ ማቴሪያሎች ከውጭ እየመጡ በሱ ስራችን እየሰራን ያለነው ደስ የሚል ስሜት አለው ያው ድካሙ ፎቶን ስታስቢና ማስታወሻነቱን ስታስቢ ያው ድካሙ ያን ያህል እንትና ያደርግ ባገራ ያደርግምና በጣም ደስ የሚል ጊዜ ነው የሰርግ ወቅት ና ጊዜ እኛ አክቹሊ ቀለል አድርገን ለማድረግ ያሰብነው ያው ስቱዲዮንና የመስኩን እንዴ ሲምፕል የሆነ ነገር ለማድረግ ነው ያሰብነው ግን ያው ሰርጉ ደግሞ ራሱን የቻለ ትልቅ የሆነ ሚሞሪ ስላለው እሱ ላይ የቀረውን እናረጋዋለን ብለን ያሰብነው ከ2000 አመት ጀምሮ እስካሁን ድረስ ባካፕ አለ ማንንም ሰው መጥቶ እኛ ጋር የሚያጣው ነገር የለም በደም ቪዲዮም ፎቶም እናስቀምጣለን እንሰጣለን አይጠፋም አሁን ለምሳሌ የስቱዲዮና የመስክ አልበም 4560 የሚባል ትልቅ የአልበሞች ሁሉ የመጨረሻው ትልቁ ሳይዝ ይኖራል የመስካቸው ደግሞ 30x90 ቆንጆ ተደርጎ ዲዛይኑ ላንድስኬፕ ነው ቆንጆ ተደርጎ በ30x90 ላይ በሱ ሳይዝ ይሰራላችኋል ከዛው እጪ ቤት ውስጥ የሚሰቀል ሁለት ትልልቅ ቦርድ ይኖራችኋል ቲንክ ካርድ ሳይን ቦርድ አላችሁ ቲንክ ካርድ ፍሪ ነው ሰው በጠሩት ብዛት ስለማናውቅ ይፈልጉት ነው ያል መጠቀም ይችላሉ
ሌላው ቲንክ ካርድ አለው ሳይን ቦርድ አለው ቤት ውስጥ የሚሰቀል ግርግዳ ላይ የሚሰቀል ሁለት ትልልቅ ሳይዞችን እንሰጣቸዋለን ጠቅላላ የተነሱትን ሶፍት ኮፒ እንሰጣቸዋለን መስክ ላይ ደግሞ ዲኮር ሰርተን ቆንጆ አድርገን አሳምረን እናስተናግዳቸዋለን ማለት ነው።